እንደምናላችሁ እንዴት አመሻችሁ? ውድ አምባ ዲጂታል ተመልካቾቻችን የማክሰኞ ግንቦት 24 2013 7 ዜናዎችን ይዘን ቀርበናል። በዛሬው ዜና ፕሮግራማችን በትግራይ ክልል የሚንቀሳቀስ አንድ ፓርቲ ትግራይ መገንጠል አለባት እያለ ይገኛል። የትኛው ፓርቲ ነው የሚለውን ትሰማላችሁ። አዲስ አበባ የሚገኘው የአሜሪካ ኤምባሲ እገዳ ከጣለባቸው አካላት ውጭ ያሉ ሰዎችን በሚመለከት አዲስ ነገር አውጥቷል። በሌላ በኩል የተባበሩት መንግስታት ድርጅት የህፃናት መርጃ ድርጅት በትግራይ የሚገኙ ህፃናት ጉዳይ አሳስቦኛል ማለቱም ተሰምቷል። ከዓለም አቀፍ ከኢትዮጵያ ጋር በህዳሴ ግድብ ሰበብ ግብ ግብ ውስጥ የሚገኙት ግብፅና ሱዳን የጦር ልምምዳቸውን አጠናቀዋል። የተባበሩት አረብ ኤምሬት ከእስራኤል ጋር አዲስ ስምምነት ተፈራርማለች። ስምምነቱ ምንድን ነው የሚለው እናጋራችኋለን። ከሌሎች ዜናዎች ጋር እንደተለመደው ዛሬም የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውንም ከንግድ ባንኮች ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን ሁልጊዜም እንደምንላችሁ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን ሰብስክራይብ ማድረግ የምናጋራቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸውና ቢመለከቷቸው ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። አረና ትግራይ ተፋላሚ ኃይሎች ጦርነቱን አቁመው ድርድር እንዲያካሄዱ ጠየቀ። በትግራይ ክልል የሚንቀሳቀሰው አረና ትግራይ በወቅታዊ ጉዳይ ላይ ባወጣው መግለጫ በትግራይ ያለው ጦርነት አልቆመ፣ ሁኔታው ለሀገሪቱና ለምስራቅ አፍሪካ አደገኛ በመሆኑ ጦርነቱ ቆሞ ተፋላሚ ኃይሎች ለድርድር መቀመጥ አለባቸው ብሏል። አረና በመግለጫው ፓርቲዎችን በሽብርተኝነት መፈረጅም የፖለቲካ ምህዳር የሚያጠብ በመሆኑ መንግስት ውሳኔውን ዳግም ሊያጤነው እንደሚገባ አመልክቷል። በሌላ በኩል ፓርቲው በትግራይ ክልል የትግራይ አርሶ አደር መሬቱን እንዳያርስ በመከልከል በረሃብ ህዝቡን ለማጽዳት በሚል እቅድ እየተሰራ ነው ያለ ሲሆን ለእርሻ የሚጠቀምባቸው ከብቶቹንም በማረድ የእርሻ መሳሪያዎች እየተቃጠሉና እየተዘረፉ እንደሚገኙም ጠቁሞ ማዳበሪያና ምርጥ ዘር እንዳያገኝ እየተሰራም ነው ብሏል። በመሆኑም ይህ ተስተካክሎ ህዝቡ ወደ ስራው ሊመለስ ይገባል ያለው ፓርቲው ከዚህም በተጨማሪ በክልሉ አስቸኳይ እርዳታ የሚያስፈልጋቸው ከ5.2 ሚሊዮን በላይ ሰዎች የምግብ እርዳታ በሚገባ ሊደርሳቸው ይገባል ሲል አሳስበዋል። በተመሳሳይ በክልሉ የሚንቀሳቀሰው ሌላኛው ፓርቲ ሳልሳዊ ወያኔ አመራሮቹ ከሰሞኑ ተሰብስበን የትግራይ ጥቅሞች ሊሳኩ የሚችሉት ነጻና ሉዓላዊት የሆነች ሀገረ ትግራይ በመፍጠር ነው የሚል አቋም ማንጸባረቃቸውን የፓርቲው አደረጃጀትና አቅም ግንባታ ኃላፊ አቶ አባሎም ገብረ ሚካኤል ለቪኦኤ ተናግረዋል። ነገር ግን ፓርቲው መቋቋም አለበት ያለው ነጻና ሉዓላዊ ሀገር የትግራይን ህዝብ እድል የመወሰን ጉዳይ ስለሚጠበቅበት ከብዙ ሰዎች ጋር መወያየት፣ መነጋገርና ዝርዝር ጥረትም ስለሚያስፈልገው ፓርቲው ዝርዝር ነጥቦችን ከመስጠት ተቆጥበዋል ብለዋል። የአሜሪካ ኤምባሲ እገዳ ከተጣለባቸው አካላት ውጭ አገልግሎት እየሰጠው እገኛለሁ አለ። በአዲስ አበባ የሚገኘው የአሜሪካ ኤምባሲ ሀገሪቱ የጉዞ እገዳ ከጣለችባቸው የፌዴራል መንግስት ባለስልጣናት፣ የአማራ ልዩ ኃይልና የህወሀት አባላት ውጭ ለትምህርት ለስራና ለሌሎችም ጉዳዮች ወደ አሜሪካ የሚሄዱ ዜጎችን እያስተናገድኩ እንደሚገኝ ይወቁት ብሏል። አገሪቱ ከቀናት በፊት በኢትዮጵያ ባለስልጣናት ላይ የጣለችው የጉዞ ክልከላ የአሁንና የቀድሞ ኢትዮጵያም ሆነ የኤርትራ ባለስልጣናት የሚጨምር ሲሆን ከዚህ በተጨማሪም በጦርነቱ ውስጥ ተሳታፊ የሆኑ የጸጥታ አካላትን እንደሚያካትት ታውቋል። ኤምባሲው በትግራይ ክልል ያለው አለመረጋጋት እንደሚያሳስበው የገለጸ ሲሆን ችግሩ ተባብሶ ረሃብን ያስከትላል የሚል ስጋት እንዳለውም ያስታወቀው አሜሪካ ከቀናት በፊት የጣለችው የቪዛ እገዳ የተቃውሞና የድጋፍ ምላሾችን አስተናግዷል። ማዕቀቡን ከተቃወሙት መካከል የሆኑት የአሜሪካው ሴናተር ጂም ኢንሆፍም በትላንትናው ዕለት ኢትዮጵያ መምጣታቸው መነገሩ የሚታወስ ነው። እኚሁ ሴናተር በዛሬው ዕለት ከኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ጋር ተወያይተዋል። አፈ ጉባኤ ታገሰና ሴናተር ጄምስ ኢንሆፍ በወቅታዊና ቀጠናዊ ሀገራዊ ጉዳዮች ላይ ውይይት ማድረጋቸው ተነግሯል። በትግራይ ግጭት አሁንም በህፃናት ላይ የሚፈጸሙ የመብት ጥሰቶች የመቀነስ አዝማሚያ እንዳላሳዩ የዓለም አቀፉ የህፃናት መርጃ ድርጅት አስታወቀ። በትግራይ ክልል ግጭት ከተቀሰቀሰ 7 ወራት ገደማ እየተጠጋ ቢመጣም አሁንም ቢሆን በህፃናት ላይ የሚፈጸሙ የመብት ጥሰቶች የመቀነስ አዝማሚያ እንዳላሳዩ የዓለም አቀፉ የህፃናት መርጃ ድርጅት ባወጣው ሪፖርት አስታውቋል። እስካሁን ድረስ ከ6000 በላይ ከቤተሰቦቻቸው የተለዩ ህጻናት ለደህንነት ጥበቃና ለእርዳታ መመዝገባቸውን የገለጸው ድርጅቱ በጸጥታ ችግርና በግጭቱ ተሳታፊ በሆኑ አካላት በተጣሉ የመዳረሻ ገደቦች ምክንያት ድርጅቱ ሊደርስባቸው ባልቻላቸው አካባቢዎች ድጋፍ የሚፈልጉ ብዙ ህጻናት ሊኖሩ እንደሚችሉም ስጋቱን ገልጿል። በተጨማሪም የልጆችን ቤተሰብ ማፈላለግ እንዲሁም የቴሌኮሙኒኬሽን ውስንነትና የማህበራዊ ጉዳይ ሰራተኞች ማነስ ለስራው እንቅፋት እንደሆኑበትም በመግለጫው ላይ አንስተዋል። የህፃናት መርጃ ድርጅቱ አሁንም ድረስ ሴቶችና ልጃገረዶች ለአስደንጋጭ የጾታ ጥቃቶች እየተዳረጉ ነው ያለ ሲሆን በትግራይ ግጭት ከጀመረበት ጊዜ አንስቶ 540 የሚደርሱ በህይወት የተረፉ የጥቃት ሰለባዎች እርዳታ እየተደረገላቸው ስለመሆኑም አመልክተዋል።
እንደ ዓለም አቀፉ የሕፃናት መርጃ ድርጅት ሪፖርት በትግራይ ክልል ባለው ግጭት በትንሹ ከ1.6 ሚሊዮን በላይ ሰዎች የተፈናቀሉ ሲሆን ከእነዚህ ውስጥ ከ720 ሺህ የሚልቅ ቁጥር ያላቸው ሕፃናት ናቸው። ግብጽና ሱዳን የጦር ልምምዳቸውን አጠናቀቁ። ግብጽና ሱዳን ለስድስት ቀናት ሲያደርጉት የነበረውን የምድር የአየርና የባህር ኃይሎችን ያሳተፈ የጦር ልምምድ በትላንትናው ዕለት ማጠናቀቃቸው ተነግሯል። ልምምዱ የሁለቱን ሀገራት የደህንነት ግንኙነት ከማጠናከር ባለፈ ግብጽና ሱዳን በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ላይ ከኢትዮጵያ ጋር ለገቡት ውዝግብ ኃይላቸውን ለማሳየት ተጠቅመውበታል ሲል አሶሺየትድ ፕሬስ ዘግቧል። የስድስት ቀናቱ የጦር ልምምድ መቋጫ ስነ ስርዓቱ የሁለቱ ሀገራት ከፍተኛ ወታደራዊ መኮንኖች በተገኙበት ካርቱም ከተማ አቅራቢያ በሚገኝ ወታደራዊ የጦር ሰፈር ተካሂዷል የተባለ ሲሆን ልምምዱ የሁለቱን ሀገራት የሁለትዮሽ ግንኙነት ከማጠናከር በዘለለ በጋራ ሊቃጣባቸው የሚችል ስጋትን ለማስወገድ ያለመ ነው ስትል ሱዳን በሰጠችው መግለጫ አስታውቃለች። ሱዳንና ግብጽ በተለይ የቀድሞ የሱዳን ፕሬዚዳንት ኦማር አልበሽር ከስልጣን ከተወገዱ በኋላ ግንኙነታቸውን አጠናክረው ታይተዋል። የሁለቱ ሀገራት ግንኙነት ለኢትዮጵያ ስጋት ሳያሳድር እንዳልቀረም ነው ዘገባው የጠቀሰው። ከቤኒሻንጉል ተፈናቅለው በምዕራብ ወለጋ መንዲና ሌሎች አካባቢዎች የተጠለሉ ዜጎች የአስቸኳይ ምግብ እርዳታ እያገኙ እንዳልሆኑ አስታወቁ። ከቤኒሻንጉል ጉሙዝ ካማሺ ሰዳል ወረዳ ተፈናቅለው በምዕራብ ወለጋ መንዲና ሌሎች አካባቢዎች የተጠለሉ ዜጎች የአስቸኳይ ምግብ እርዳታ እያገኙ እንዳልሆነ አስታውቀዋል። ከሚያዝያ 12/2013 በካማሺ ዞን ሰዳል ወረዳ በተፈጠረው የጸጥታ ችግር ከ1000 በላይ ዜጎች ቤት ንብረታቸውን ለቀው ወደ መንዲ ከተማና አካባቢው መሸሻቸውን ዶቼ ቬሌ ከራሳቸው ሰምቻለሁ ነው ያለው። የቤኒሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን በበኩሉ ከሰዳልና ጉልሶ የተፈናቀሉ ከ3000 በላይ ዜጎች በአሶሳ ዞን በአምባሲ ወረዳ በተዘጋጀው መጠለያ ጣቢያ ድጋፍ እየተደረገላቸው መሆኑን የገለጸ ሲሆን ከክልል ውጭ ያሉትን ተፈናቃዮች ግን ድጋፍ ማቅረብ አልችልም ብሏል። በክልሉ የተጠለሉ ዜጎች በመንግስትም በግል ድርጅቶችም በተለያዩ ጊዜያት ድጋፍ እየተደረገላቸው እንደሚገኝም የቤኒሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን ኃላፊ አቶ ታረቀኝ ታሲሳ ገልጸዋል። በሚያዝያ ወር በካማሺ ዞን ሰዳል በተፈጠረው የጸጥታ ችግር የተፈናቀሉ ሰዎች በአሶሳ ዞን እና በምዕራብ ወለጋ አሁንም ተጠልለው እንደሚገኙ የተነገረው የአዲስ አበባ ፖሊስ ኮሚሽን ለጸጥታ ስጋት ናቸው ያላቸውን 999 ግለሰቦችን በቁጥጥር ስር መዋሉን አስታወቀ። እነዚህ ግለሰቦች ኮሚሽኑ በሰባት ክፍለ ከተሞች በተመረጡ 20 ቦታዎች ላይ ግንቦት 22/2013 ባከናወነ ኦፕሬሽን ቋሚ አድራሽ የሌላቸው እና በዋና ዋና አደባባዮች እና በምሽት በሰዋረ ቦታዎች የተለያዩ ወንጀሎችን ሲፈጽሙ የነበሩ ናቸው ብሏል። በቁጥጥር ስር ከዋሉ ግለሰቦች መካከል አብዛኞቹ ማስትሽና ቤንዚን በመጠቀም ራሳቸውን በማደንዘዝ የትራፊክ እንቅስቃሴዎችን ሲያውኩ እንደነበር በተለይ ትራፊክ መብራት ካስቆመው ተሽከርካሪ ላይ ፎኪዮ ገንጥለው እንደሚወስዱ ከአሽከርካሪ ወይም ከተሳፋሪ ላይ ሞባይል ስልክ፣ የአንገት ሐብል፣ ቦርሳና ልዩ ልዩ ንብረቶችን በጠራራ ፀሐይ ቀምተው እንደሚሰወሩም ኮሚሽኑ አመልክተዋል። በተጨማሪም ሴት አሽከርካሪዎች ላይ አደጋ ሳያደርሱባቸው አደጋ እንዳደረሱባቸው በማስመሰልና በማዋከብ ገንዘብ እንደሚቀበሉ፣ የትራፊክ አደጋ ሲያጋጥም ልዩ ልዩ ስልቶችን በመጠቀም ንብረቶችን እንደሚሰርቁ፣ በጥቅሉ ትኩረታቸውን በዋና ዋና አደባባይ ትራፊክ መብራት በያዘው ተሽከርካሪ ላይ አድርገው ወንጀል ሲፈጽሙ እንደነበር ኮሚሽኑ ከሕዝብ ከደረሰው ጥቆማና ባደረገው ጥናት ማረጋገጡን ገልጿል። ግለሰቦቹ በምሽት የቅሚያ ወንጀል ሲፈጽሙ እንደነበር በመረጋገጡ በተለይ የውጭ ሀገር ዜጎችና የዲፕሎማቲክ ማህበረሰቡን በማዋከብና በማስጨነቅ በከተማው መልካም ገጽታ ላይ አሉታዊ ተጽዕኖ ሲፈጥር እንደነበር የአዲስ አበባ ፖሊስ ኮሚሽን አስታውቋል። የተወሰኑት ግለሰቦች የጎዳና ተዳዳሪ በመምሰል የሽብር ተግባር ለማስፈጸም ተልዕኮ ተቀብለው ሲንቀሳቀሱ መገኘታቸውንም ኮሚሽኑ ገልጿል። የተባበሩት አረብ ኤምሬት ከእስራኤል ጋር የታክስ ስምምነት ተፈራረመች። የተባበሩት አረብ ኤምሬት ከእስራኤል ጋር ያላትን ኢኮኖሚያዊ ትብብር ከፍ ያደርጋል ያለችውን የታክስ ስምምነት ፈጽማለች። እስራኤል በፍልስጤም ድንበር አካባቢዎች የፈጸመችውን ጥቃት ተከትሎ የተደረሰው የታክስ ቅናሾችንና ሌሎችን የያዘው ስምምነት በሚኒስትሮችና በፓርላማ ከጸደቀ በኋላ ከፈረንጆቹ አዲስ ዓመት መጀመሪያ ቀን አንስቶ ተፈጻሚ ይሆናል መባሉን ዴይሊ ሰባህ አስነብቧል። ስምምነቱን ተከትሎ የእስራኤሉ የውጭ ጉዳይ ሚኒስትር ጋቢ አሽኬናዚ የተደረሰው ስምምነት የሁለቱን ሀገራት ኢንቨስትመንትና የኢኮኖሚ ትብብር የሚያሳድግ መሆኑን ገልጸዋል። እስራኤል ባለፈው ዓመት ከተባበሩት አረብ ኤምሬትና ከባህሬን ጋር የሰላም ስምምነት መፈራረሟን ያስታወሰው ዘገባው ስምምነቱን ተከትሎ የእስራኤልና የኤምሬት ባንኮች እንዲሁም ሌሎች ኩባንያዎች የትብብር ስምምነት ፈጽመዋል ብለዋል። በእስራኤልና በተባበሩት አረብ ኤምሬት መካከል የተፈጸመው የሰላም ስምምነት በዋይት ሀውስ በቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ አሸማጋይነት መሆኑ አይዘነጋም።
ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ43 ብር ከ11 ሳንቲም ተገዝቶ በ43 ብር ከ97 ሳንቲም ሲሸጥ ውሏል። አንድ ዩሮ በ52 ብር ከ55 ሳንቲም ሲገዛ በ53 ብር ከ60 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ58 ብር ከ37 ሳንቲም ተገዝቶ በ59 ብር ከ54 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 10 ብር ከ62 ሳንቲም፣ መሸጫው ደግሞ 10 ብር ከ83 ሳንቲም ነበር። የሳውዲ ሪያል 10 ብር ከ40 ሳንቲም ተገዝቶ በ10 ብር ከ60 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ 7 ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።